የአሜሪካና የካናዳ የጦር መርከቦች ወደ ታይዋን ደሴት የውሃ ክልል መግባታቸውን ተከትሎ ቻይና የጦር ኃይሏን በከፍተኛ ተጠንቀቅ ማቆሟ ተገልጧል አሜሪካ የጦር መርከቦቿን ከካናዳ ጋር አቀናጅታ ወደ ታይዋን ደሴት መላኳን ብቻ ሳይሆን ቻይናና ፊሊፒንስን ሙጥረታቸው በተካረረበት በዚህ ወቅት የአሜሪካ የጦር መርከቦች ወደ ፊሊፒንስ መጠጋታቸው ተነግሯል ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠና አሰናርተነዋል ከትንታኔ የዘገባው ጋር ትዕግስቱ በቀለ ነኝ ይህ ሁለቱ ልዕል ሀያለን ሀገራት የአሜሪካና የቻይና መሪዎች በዚሁ በተያዘው የአውሮፓውያኑ ህዳር ወር 2023 ዘመን ከሁለት ሳምንታት ባነሰ ጊዜ በእስያ ፓስፊክ ሀገራት የሳን ፍራንሲስኮ ጉባኤ አጋጣሚ ተገናኝተው ፊት ለፊት ይመክራሉ ተብሎ ይጠበቃል ሁለቱ መሪዎች ሺጂንፒንግ እና ጆ ባይደን ከዚህም ቀደም በቡድን ሀ አባል ሀገራት ጉባኤ ባለፈው አመት አጋጣሚ ባሊ ውስጥ ተገናኝተው መምከራቸው ሲገለጥ በዚያን ጊዜ ውይይታቸውም ስለ ታይዋን ደሴት ስለ ንግድና ስለ ሌሎች በርካታ ጉዳዮች በዝርዝር አንስተው መነጋገራቸው አይዘነጋም ይህ ቀጣዩን የሁለቱን አገራት መሪዎቹ ይይት አስመልክቶም የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዋንጉንቢን በይጂንግ ውስጥ በሰጡት ማብራሪያ ባይደንና ዢ በወቅታዊነት ስላሉባቸው ቀጠናዊና ዓለም አቀፋዊ ጉዳዮች ይመክራሉ ነው ያሉት ባለፈው የጥቅም ቶር ፔንታጎን በወጣው ሪፖርቱ ቻይና ከ500 በላይ የኒኩሌር ጦር መሳሪያ እንዳላት መግለጡ አይዘነጋም ፔንታጎን በቻይና የኒኩሌር ጦር መሳሪያ ትጥቅ ዙሪያ ማብራሪያው እስከ አውሮፓውያኑ 2030 ከ1000 በላይ የኒኩሌር ጦር መሳሪያ ዛሬ ያለው አሜሪካ የቻይናን የኒክሌር ጦር መሳሪያ ብዛት በተናገረችበት አፏ የራሷን የኒክሌር ጦር መሳሪያ ቁጥር 3700 መሆኑን አስታውቃለች በሌላም በኩል አሜሪካ በሶስትዮሽ የጠፈ የኒክሌር ጦር መሳሪያ አሽቅድምድም ውስጥ መግባቷም ይገለጣል ከቻይናና ከሩሲያ ጋር የአሜሪካ ብሔራዊ የጸጥታ አማካሪ ጀክ ሱሊቨን ባለፈው ሰኒወር ሲናገሩ የባይደን አስተዳደር ከሩሲያ ጋር በኒክሌር ጦር መሳሪያ ጉዳይ ለመነጋገር ተዘጋጅቷል ነገር ግን ደግሞ ቻይና ኒኩሌር ጦር መሳሪያ ጉዳይ እጅጉን ውስብስብና በፈጣን እድገትና ብዛት ላይ መሆኑን ተከትሎ አሜሪካ ቅድሚያ የምታጠፋውን እሳት ለማጥፋት መጣደፏን አስታውቀዋል ሆይት ውስ በበኩሉ ባወጣው መግለጫው የሁለቱ ሀገራት መሪዎች በቀጣዩ ውይይታቸው ገንቢና ተጠቃሽ ፍሬያማ ቆይታ እንደሚኖራቸው የሆይት ውሷ የፕሬስ ክፍል ኃላፊዋ ካሪኔ ፔሪ አስታውቀዋል በዚህ ወቅት ቤጂንግ የአቶሚክ ቦምቦችን በብዙ መጠን ትሰራለች በሚል በዋሽንግተን ዘንድ ክፉኛ ትታማለች ባይደን ና ሺጂምፒንግ በቀጣዩ አፔግ ጉባኤ አጋጣሚ ተገናኝተው ከመምከራቸው በፊት ግን በሁለቱ ሀገራት ከፍተኛ ባለስልጣናት ዘንድ የኒኩለር ድርድር ይደረጋል የተባለው የቻይና የውጭ ጉዳይ ሚኒስቴር ባወጣው የትናንትና መግለጫው በዚያ የሁለቱ ሀገራት የኒኩለር ጦር መሳሪያ ጉዳይ የሚደራደሩት አካላት ከሀገሪቱ የውጭ ጉዳይ ሚኒስቴር የጦር መሳሪያ ቁጥጥር ክፍል እንደ ተወከሉ አስታውቋል ይሁንና ሚኒስቴሩ በስም የገለጣቸው ሰዎች የሉም በቀጣው ሳምንት ታዲያ በዋሽንግተን ቻይናና አሜሪካ ጦር መሳሪያ ቁጥጥር ዙሪያ በዳይሬክተር ደረጃ ይወያያሉ ሲሉ የቻይናው የውጭ ጉዳይ ሚኒስትር አፈቀላጤ አስ አስታውቀዋል አፈቀላጤው ከጋዜጠኞች ለቀረቡላቸው ቻይናና አሜሪካ በኒኩለር ጦር መሳሪያ ቅነሳ ጉዳይ ተስማምተዋል ማለት ይቻላል ለሚለው ጥያቄ በሰጡት ምላሽ ዋንግ ወንቢን ቻይናና አሜሪካ ገና በጉዳዩ ዙሪያ ውይይት ሊያደርጉ ነው ጉዳዩ ደግሞ በጣም ሰፊና ባለ ጥልቅ ይዘት ነው ከወዲሁ ግን ተስማምተዋል አልተስማሙም ብሎ ለመናገር አይቻልም ነው ያሉት በሁለቱ ሀገራት ከፍተኛ ባለስልጣናት ወዲያም በሀገራቱ መሪዎች ሳይቀር ለኒኩለር ድርድርና ለጦር መሳሪያ ቁጥጥር ውይይት እየተነገረ ባለበት ሂደት አሜሪካ የጦር መርከቦቿን አሳት አልብሳና አሳት እሳት ጎስጉሳ ከካናዳ የጦር መርከቦች ጋር አቀራይታ በታይዋን ሽመጥ ማስፈሯ ተገልጧል ተጠቅሷል ለወትሮም ድመት መንኩሳ አመሏና አትረሳን መሆኑ ነው አሜሪካና ካናዳ በዚህ መልኩ የጦር መርከቦቻቸውን በታይዋን የውሃ መተላለፊያ ሲልኩ በሁለት ወራት ጊዜ ይህ አሁኑ ለሁለተኛ ጊዜ መሆኑ ነው አሁን ሁለቱ አገራት በቅንጅት ወደ ታይዋን ደሴት የውሃ ክልል የላኳቸው የጦር መርከቦቻቸው ይህ አሜሪካዎቹ ዩኤስኤስ ራፋኤል ፔራልታና ይህ አርሌግ ባርክ ክላስ የሚሳይላው ሲሆኑ በካናዳ በኩል ደግሞ የሃሊፋክስ ክላስ የጦር መርከብና የኤችኤምሲኤስ ኦታዋ መሆናቸው ታውቋል መርከቦቹ በታይዋን የውሃ ወሽመጥ የደረሱት ትናንት አመሻሹን መሆኑን የአሜሪካ ባህር ኃይል አስታውቋል የዚያን የአሜሪካና የካናዳን የጸባጫሪነትና የጦርነት ትንኮሳ ግብር የተመለከተው የቻይና መንግስት በበኩሉ ማላውን የሀገሪቱን ጦር ኃይል የምድር ቢሉ የባህር ወዲያም አየር ኃይሉን በከፍተኛ ተጠንቀቅ ማቆሙን አስታውቋል በቻይና ጦር ኃይል የምስራቅ እዟና አዛዡ ኮሎኔል ሺይ በሰጡት መግለጫ የሀገሪቱ ጦር ኃይል ብሔራዊ ሉአላይ ክብሩን ለማስጠበቅ እስከፈጽ ፍጻሜው ድረስ እንደሚዋጋ አስታውቀዋል ሺህ በሰጡት ተጨማሪ ማብራሪያ የአሜሪካና የካናዳ የጦር መርከቦች የሰሩት ሥራ የሀገርን ክብር የገሰጸና ያዋረደ ነው ብለውታል በከፍተኛ ተጠንቀቅ መቆሙ የሚነገርለት የቻይና ጦር ኃይል የጦር መርከቦቹን እንቅስቃሴ ከመጀመሪያው እስከ መጨረሻው እንደሚከታተለው አስታውቋል በአሜሪካ ባህር ኃይል የሰባተኛ ውዝ ትናንት አመሻሽ ላይ በሰጠው ማብራሪያ የአሜሪካና የካናዳ የጦር መርከቦች በታይዋን የውሃ ክልል ፋታ ወስደው ለቀናት ጥልቅቅኝትና አሰሳ ያለው የቻይና መንግስት ባለፈው ሳምንት ባወጣው ሪፖርቱ የአሜሪካ መንግስት በጦር መርከቦቹ የውሃ ክልልን እየደፈረና ለመጣስ እየሞከረ ነው ሲል ማስታወቁ አይዘነጋም የቻይና መንግስት በዝርዝር ሪፖርቱ የአሜሪካ የጦር መርከቦችና የጦር አውሮፕላኖች ሙሉ በሙሉ በቻይና የውሃና የአየር ክልል ጥሶ ለመግባት አሰፍስፈዋል ነገር ግን ደግሞ በቻይና ቤት የአበባ ምንጣፍ ሳይሆን የሚጠብቃቸው የእሳት አበላ መሆኑን ቢያውቁትና ቢጠነቀቁ ይበጃቸዋል ነው ያለው ቻይና መንግስት በማጠቃለያውም ው። ነገር ያለህ እያለ ከበራፋችን የመጣው የአሜሪካ መንግሥት እንጂ እኛ ጋት ወይም ስንዝር ተራምደናል ሄድንበትም ሲል በጥብቅ አስጠንቅቋል ይህ በእንዲህ እንዳለ አሜሪካ ሌሎች የጦር መርከቦቿን ወደ ፊሊፒንስ መላኳ ተገልጧል አሜሪካ ወደ ፊሊፒንስ የላከቻቸው የጦር መርከቦቿ ዩስስ ሮናልድ ሬገንና ሌሎች የጦር ጀልባዎችንም ጭምር ነው እኛ በብዙ መጠን የጦር አውሮፕላኖችን እንደ ዩሪያ ማዳበሪያ አዝለው የባህሩን ውሃ ሽቅ ባረፋ እያስደፈቁ የሚጓዙት የአሜሪካዎቹ ሶፌ ጦር መርከቦች በፊሊፒንስ የማኒላ ወደብ መድረሳቸውን ይህ ታይምስ ዘገባ ያስረዳል በቻይና በፊሊፒንስ መካከል እያየለና እየተካረረ የመጣው ውጥረት ይረግብ ዘንድ እርምጃ ከመውሰድ ይልቅ በእሳቱ ላይ ቋያና ቤንዚን የሆነቸው አሜሪካ የምስራቅ አውሮፓውን ወይም የባልካን ቀጠናውን እሳት ሳት ጠፋው ይብሱን ስታራግብ የመካከለኛው ምስራቅ ቀጠና እሳት እንደ ችፌ ከክቶሎ ላይ ለቀቃት ዙሪያ ዙሪያዋን ከቧታል አሁን ደግሞ ጋላቢው ምላሷና እግሯ ወስዶ ከእስያ ባላንጣዋ ቻይና ጋር ሁለት ፊት እያናከሳት በታይዋን ደሴትና በፊሊፒንስ በራፋ ቁሟታል ይሄ ደግሞ የበላችው ያገሳታል በላይ በላዩ ያጎርሳታልን መሆኑ ነው ትንታኔ ዘገባውን ስናዘጋጅ በዋቢነት ታይምን ሚንትን ቮይስ ኦፍ አሜሪካ ና ኔቪ ታይምስን ተጠቅመናል